የሳምንቱ የአርብ ድስኩራችን የህዝቡን ጉዳይና አጠቃላይ ጥቅምን ማስከበር የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب لا لو العلامات جتا على الله قبوا ترجمهم ببقوا نقرنا اللهم بمفرات ترددوا قنبات ياتنا وسنم بمعلفات ترددوا الله ننفروا الله قد اعتبرتنا مالتنا بتنيا كونو كتالاكو الله بستكر በእውነት የሚገዙት እንደሌለ መሰከራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ መልእክተኛና ባሪያ በመሆናቸው መሰከራለሁ። ጌታዬ ሆይ በርሳቸው ቤተሰቦቻቸው በባልደረቦቻቸውና እስከ ለተ ቂያማን በመልካሙ ስለተከተሏቸው ምእመናን በረከትህ ሰላምና እዝነትህ ይውረድ። ከዚህም በመቀጠል እስልምና እውነተኛ አገር አዋቅሯል። መሰረቱ የጠነከረና መዋቅሩንም ተመጣጣኝ ያደረገ ሲሆን እሱን ለመጠበቅና ስለሱ ለመከላከል ጥረት እንዲያደርጉ ሰዎችንም ይገፋፋል። የሀገርን አጠቃላይ ጥቅም ማስከበርና መጠበቅ ለዚህም ጉዳይ አስፈላጊውን ትኩረት መስጠት የመላ የሀገሪቱ ነዋሪዎች የጋራ ኃላፊነት መሆኑንም በግልጽ አስቀምጧል። ስላጠቃላይ የህዝብ ጉዳዮችና ሴቶች አስፈላጊነት እንዲሁም እነሱን ማጣጣል ስለሚያስከትለው ችግር አደገኝነት የማህበረሰቡ አባላት ግንዛቤ ባደገ ቁጥር በዚያው ልክ እሱን ለመጠበቅ የሚኖረው ትብብር አንድነትና ትስስር ያድጋል። በዚህም ማህበረሰቡ መዋቀር ኃይሉ ጠንካራ ይሆናል። ነብያችን አለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ምእመን ለሌላው ምእመን ከፊሉ ድንጋይ ሌላውን እንደሚያጠናክር አንድ ግንብ አካል ነው። ጣቶቻቸውንም በማወሳሰብ ወይንም በማጠላለፍ ሁኔታውን አስረድተዋል። እንዲሁም በሌላ ሐዲስ እንዲህ ብለዋል። ምእመናን በመዋደዳቸው በመታዛዘናቸውና በመተጋገዛቸው ከሱ አንዱ አካል ክፍል ባሰሞተ ጊዜ የሌላው አካል ክፍል እንቅልፍ በማጣትና በህመም እንደሚጠራራ አንድ አካል ናቸው። የሰው ልጅ መንፈስ ከኔ ብቻ ባይነት ተንኮል ለማዳን ሲባል ፋይዳው ለመላው የማህበረሰቡ አባላት የሆነውን የሰፊውን ህዝብ ጥቅም ፋይዳ ከግለሰቡ ብቻኛ ከሆነው ጠባብ ጥቅም ማስቀደም ከአጠቃላይ ጉዳዮች እጅግ በጣም ቀደሚያ የሚሰጠውና ትኩረት የሚሻው ጉዳይ መሆኑ አጠራጥርም። ይሁን አጠቃላይ ጥቅም ለመላ ማህበረሰቡ በቁሳይም ሆነ ቁሳይ ባልሆኑ ነገሮች እንዲሁም ሱኒ መከላከሉ ጉዳይ በእነሱ ላይ ከፍተኛ ጥቅም የሚያደርስ በመሆኑ ነው። ከዚያም አልፎ ሀገርን ደህንነት መረጋጋት እንዲሁም ለሀገር አንድነት እጅጉን አስፈላጊ ነው። የህዝብ አጠቃላይ ጥቅም መከበር የሃይማኖት ህግ ቅድሚያ ከሚሰጣቸው ነገሮች አንደኛው እንደሆነ ሊቃውንት ይገልጻሉ። የተከበረው ቁርአን የመላ ማህበረሰቡ ጥቅም ማስከበርና እሱንም ከግለሰቡ ጥቅም ማስቀደም የመላ ነብያት ስርዓት መሆኑን አረጋግጧል። አላህ ሱብሃነሁ ወተዓላ አንድ ነብይ ወይም መልእክተኛን አላከም ቁሳዊ ምንዳንና ዓለማዊ ጥቅምን ያለመፈለግ የህዝቡን ደስታ ሁሉ ለማድረግ አስቦ ቢሆን እንጂ። ታላቁ አላህ ይህንን ጉዳይ ትርጉማ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። ህዝቦቼ ሆይ በርሱ በተላከበት ማድረስ ላይ ገንዘብን አልጠይቃችሁም እንዳየ አላህ ላይ እንጂ በሌላ አይደለም። እኔም እነዚያን ያመኑትን አባራሪ አይደለሁም። እነሱ ጌታቸውን የሚገናኙ ናቸውና ግን እኔም የምትሳሳቱ ህዝቦቹ ናችሁ ያቸዋለሁ ማለት ይሆናል። እዚህ ቻንቀስ ትርጉም ወይም ቻንቀስ በነቢዩ ኑህ ልሳን የተነገረች ናት። እንዲሁም በእሁድ ልሳን የተነገረች ሌላ አንቀስ ህዝቡዋ ወይም ትርጉማ እንደሚከተለው ሆኖ እናገኛለን። ህዝቦች ወይ
በርሱ በማድረስ ወይ በማድረስ ላይ ምንዳን አልጠይቃችሁ ምንዳይ በዚህ በፈጠረኝ ላይ እንጂ በሌላ ላይ አይደለም አታውቁምን በጆአይ በልሳንም ሌላ ትርጉማ የምትከተል የሆነችውን አንቀጽ ስፍራ እናገኛለን በተላቻለኛ አክል ማበጀትን እንጂ አልሻም ለደግ ስራ መገጠሜንም በአላህ እንጂ ወይም መገጠሜን በአላህ እንጂ በሌላ አይደለም በርሱ ላይ ተመካሁ ወደ እርሱም መለሳለሁ የቅኑ ሃይማኖት ህግጋቶች ለሰው ልጅ አእምሮ ተስማሚ ሆነው የተቀመጡ ናቸው በመሆኑም ለመላ የአገሩ ነዋሪዎች ጥቅም የሚያስከብሩ ነገሮች ሁሉ እውን እንደሆኑ ሰዎች ጥረት ማድረግ ይጠበቅባቸዋል እንዲሁም እንዳስፈላጊነቱ እጅግ አስፈላጊውን እንዲያስቀድሙ የእምነቱ ሊቆች ያስገነዝባሉ ለምሳሌ ሄዶችን ማከምና እነሱን ለመከባከብ ጤና ጣቢያ ማዋቀር አስፈላጊ እና ሁኔታዎችን ማሟላትም እንደዚሁ አንገብጋቢውን ወተገኘ ለዚህ ጉዳይ ቅድሚያ ይሰጣል በሌላ ጊዜ ደግሞ ትምህርት ቤቶችን የትምህርት መዋቅሮችን ማዋቀርና ለተማሪዎች የሚያስፈልጋቸውን ነገር ማቅረብ የሚያስፈልግ ከሆነ አሁንም በዚያን ወቅት የኛው ተቀዳሚ ይሰጠዋል ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል ካጠገቡ ጎረቤቱ መራቡን እያወቀ እስኪጠግብ በልቶ እያደረ ሰው በእኔ አላመነም ከአጠቃላይ ጉዳዮች ጥበቃ ሌላው ደግሞ መላ ነዋሪዎች የሚጋሩበት የህዝብን ገንዘብ መጠበቅ የሚለው ጉዳይ ነው በውስጡ የተካተቱት መብቶች ብዛት ያላቸው በመሆኑና የባለመብቶች ቁጥር ከፍተኛ በመሆኑ የህዝብን ገንዘብ መጠበቅ እጅግ በጣም አስፈላጊ መሆኑን የእስልምና እምነት ያስገነዝባል ይህንን ጉዳይ አላህ ስብሐነ ወተዓላ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን ሰለባንን የሚደብቅ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል ከዚያም ነፍሱ ሁሉ የሥራዋን ዋጋ ትመነዳለች እነርሱም አይበደሉም የህዝብ ገንዘብ የመላ ነዋሪዎች ንብረት እንጂ የግለሰብ ወይም የተለየ ቡድን ገንዘብ አይደለም በመንግስት ገንዘብ ዙሪያ የሚሰሩ ሰዎች አደራ ጠባቂዎች እንጂ ሌላ አይደሉም በመሆኑም ከሱ በጭቃው መውሰድም ሆነ በሱ ላይ ጉዳት ማድረስ ከፍተኛ አደጋ እንደሚያደርስባቸው ሊጠነቀቁ ይገባል የእስልምና እምነት አጠቃላይ የህዝብ መገልገያዎችን እንድንጠብቅ አዞናል የአምልኮ ማድረሻ ቤቶች ትምህርት ቤቶች ሆስፒታሎች የህዝብ መዝናኛዎችና ሌሎችም አጠቃላይ መልኩ ለህዝብ አገልግሎት ሰጪ ተቋማት የህዝብ ንብረቶች ናቸው በመሆኑም በእነሱ ላይ ጉዳት ማድረስ እንዲሁም በማንኛውም መልኩ አንድን ነገር በውጭ ቆሞ ሰድ የተከለከለ ነው ታላቁ አላህን ጉዳይ ተከተለው ትርጉማ የሚከተለው በሆነቸው አንቀጽ አስፍሮት እናገኛለን በምድርም ውስጥ ከተበጀች በኋላ አታበላሹ አንዳንድ ሰዎች የህዝብ ንብረት የጋራ መብት አለን በማለት በተፈለገው መልኩ መጠቀም እንደሚችሉ በከንቱ በማሰብ ከመሳሳት ሊጠነቀቁ ይገባል የህዝብ መገልገያ ተቋማት በአንድ ዘመን የሚኖሩ ግለሰብ ወይንም ደግሞ ቡድን ንብረት ሳይሆን በአሁኑ ያሉ ሰዎችና የመጪው ትውልድ ንብረት በመሆኑ ከባከበው እንዲሁም ልናበለጽገው ይገባል አጠቃላይ መገልገያዎች ሌላው ደግሞ መጓጓዣ መንገድ ነው መንገድ መጠበቅ የሱን መብት ማስከበር የሁሉም ሰው ግዴታ ነው ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል አደራ በመንገዶች ላይ እንዳትቀመጡ ያን ጊዜ ባልደረቦቹም የአላህ መልእክተኛ ሆይ በመንገዶች ተቀምጠን መጫወታችን አይቀሬ ነው አሉ ነቢያችን አለይሂ ሰላቱ ወሰላም በዚያን ወቅት ከመቀመጥ ወይንም ከመታቀብ አሻፈረኝ ካላችሁ ደግሞ የመንገድን መብት አስከብሩ ወይም አስከብሩ ይኖርባችኋል አሉ እነሱም የመንገድ መብቱ ምንድነው ያላህ መልእክተኛ ሆይ አሉ እሳቸውም አይንን ማየት ከማይፈቀድላት ነገር መከልከል ጉዳት ከሚያደርስ ነገር መታቀብ ሰላምታ መልስ መስጠት በመልካም ማዘዝና እንዲሁም ከመጥፎ ነገር
መከልከልነው አሉ። ካላ በስተቀር በእውነት የሚገዙት አምላክ ሌላ የለም የሚለው ቃል የመጀመሪያው ወይም የመጀመሪያው ሆኖ ዝቅተኛው ደግሞ የጎጂ ነገሮችን ከመንገድ ማስወገድ የሆነው የእምነት ክፍል እጅግ በጣም ብዙ አንዳንድ ጊዜም 70 ከመናምን ወይም 60 ከመናምን እንደሚደርስ ነብያችን አለይሂ ሰላቱ ወሰለም አውርተዋል። ካጣቃላይ ጉዳዮች ሌላው ደግሞ የበራ አገልግሎት ግደታ መወጣት ነው። የበራ አገልግሎት ግደታ መወጣት አንድ ሰው ለሃይማኖቱና ለሀገሩ ከመወጣቸው ጉዳታዎች በጣም ታላቁ ሲሆን ለሀገር ያለውን ፍቅር ታማኝነትና ሌሎችንም የሀገር ተወዳጅነት ወይም ተወዳጅ የሆኑ ነገሮችን የሚገልጽበት ግደታ ነው። ሀገርና ክብር ለአንድ ሰው ከሃይማኖት ከንብረትና ከሌሎችም አስፈላጊ ነገሮች ባነሰ መልኩ ሊታዩ አይገባም። የብራዩ ግደታ በአንድ ሰው ጀግንነት ወኔና መልካም ሴት በማስረጽም ታላቅ ሚና እንዳለው ነብያችን አለይሂ ሰላቱ ወሰለም እንዲህ በማለት ገልጸዋል። ሁለት አይኖች እሳት አይነካቸው ነሱም አላህን በመፍራት ያለቀሰች አይንና በአላህ መንገድ ዘብ ያደረች አይንናት። መከበር ካለባቸው አጠቃላይ ጥቅም ሌላው ደግሞ ከመንግስትና ከሌላ አገር ወይንም ከመንግስትና ከውጭ ድርጅቶች መካከል ያለውን ጉዳይ ማክበር የሚለው ነው። ማንኛውም ህጋዊ ሰብአዊ ወይም ሰበካዊ ሂደት ከሀገረ ገዥ ወይንም ከወኪሉ የተላለፈ ውሳኔ ያለው ድርጅታዊ ገጽታ ያዘ ሊሆን ይገባል። በዚህ ጉዳይ ላይ መግለጫ የሚሰጡ ሰዎች አጠቃላይ ጉዳዩ የራሳቸው ግጦሽ መስክ እንደሆነና ራሳቸው እንደሞ ሙሉ መብት ያላቸው መሆኑን በመገመት በአገር ላይ ከፍተኛ ጉዳትና እንዲሁም የማፍረስ ተግባት ሲፈጽሙ ይታያሉ። ታላቁ አላህን ጉዳይ የምትከተለው አንቀጽ በሆነቸው ትርጉማ የምትከተለዎቹ በሆነቸው አንቀጽ አስፍሮት እናገኛለን። እናንተ ያመናችሁ ወይ በቃል ኪዳናችሁ ሙሉ። ይህቺ አንቀጽ አንድ ሰው ከሌላው ሰው ጋር የሚያደርጋቸውን ውሎችንም ሆነ ቃል ኪዳኖችን እንዲሁም ስምምነቶችን የምታካትት ናት ይላሉ የእምነቱ ሊቆች። እንዲሁም ነብያችን አለይሂ ሰላቱ ወሰለም እንዲህ ይላሉ፣ ሙስሊሞች እርም የሆነ ነገር የተፈቀደ ወይም የተፈቀደ ነገር እርም የሚያደርስ ካልሆነ ድረስ ያስቀመጡትን መንፈስ አስከባሪዎች ናቸው። ነዋ ነብያችን አለይሂ ሰላቱ ወሰለም ከቁረይሾች ጋራ የገቡትን የሁዴይቢያ ቃል ኪዳን በማክበር ችግር ሊደርስባቸው የሚችል መሆኑ ቢገመትም ከርሳቸው አላህ ይወደድና አቡ ቡሰይርን ወደ ቁረይሾች መልሰው ሰጥተዋል። ይህ ተግባር በአንድ በኩል ቃል ማክበር ሲሆን በሌላ በኩል ደግሞ የህብረተሰቡን ጥቅም ማስቀደም ነው ይላሉ አሁንም የእምነቱ ሊቆች። አንድ ሰው ያለ ሙሉ ግንዛቤ በአጠቃላይ ጉዳይ መግለጫ በመስጠት የሀገር መዋቅር ሊያወዛግብ የሚችል መሆኑን አውቆ ጥንቃቄ ማድረግ ይገባዋል። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተሎቹ በሆነቸው አንቀጽ አስፍሮት እናገኛለን። ከጸጥታ ወይም ከፍርሃት አንዳች ወሬ በመጣችሁም ጊዜ እሱን ያጋንናሉ። ወደ መልክተኛው ከርሱ ወደ ትእዛዝ ባለቤቶች ወደ አዋቂዎች በመለሱት ኑሮ እነዚያ እነርሱ ነገሩን የሚያውጣቱት ባወቁት ነበር። በእናንተም ላይ የአላህ ችሮታና እዝነት ባልነበረ ኑሮ ከቅጥቆቻችሁ በስተቀር ለሰይጣንን በተከተላችሁ ነበር። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ከአላህ ዘንድ ምሕረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። ያላ ዘነትና ሰላም በነብያችን ባልደረቦቻቸውና በሰዎቻቸው ላይ ይውረድ። ሙስሊም ወንድሞቼ ሆይ አጠቃላይ ጉዳይ ግንዛቤ ከተወሰነው የግል አስተሳሰብ በላይ ባለው በማህበረሰብ አስተሳሰብ ደረጃ ላይ ይገኛል። ከዚህም አንጻር ይህ ጉዳይ ለግለሰቦች የተፈቀደ ወሰን የለሽ ጉዳይ ሳይሆን የተጣለባቸውን ኃላፊዎች ሴት ጠንቅቀው የሚያውቁ የግል ባለሙያዎች ድርሻ ነው። እነዚህ ወገኖች የብሔራዊ ደህንነት፣ የሰዎች ህይወት፣ የህዝብ ጥቅም፣ እምቅ የሀገር ሀብትና የሀገርን ክልላዊ እና አካባቢያዊ ደህንነት መሰረት በማድረግ ኃላፊያቸውን የመወጣት ብቃት አላቸው።
የውቀት ባለቤቶች አንድ ምእምር ምእምን ጥናት የማድረግ ብቃት ያለው ሰው የተለየ ሙያ አካብቶ ዘርፉ ለሕዝብ ጥቅም ምርምርና ጥናት አድርጎ ከሰጠው ብያኔ ቢሳሳት አንድ ምንዳ የጥናቱ ውጤት ካልተሳሳት ደግሞ ሁለት ምንዳ ያለው መሆኑን አረጋግጧል። የዚህ ሳቦት ተቃራኒ ግንዛቤ አንድ ሰው እውቀት ሳይኖረው በዘርፉ የተለየ ሙያ ሳያካብት የምርምር ጥናት አድርጎ ብያኔ በሚሰጥበት ወቅት ባይሳሳትም ያለ እውቀት በመዳፈሩ አንድ ወንጀል ይኖርበታል። ከተሳሳተ ደግሞ የመዳፈሩ እንዲሁም ደግሞ የስተቱ ሁለት ወንጀሎች ይኖርበታል ማለት ነው። ይህንን ጉዳይ አላህ ሱብሓነሁ ወተዓላ የምትከተለው ትርጉም አባኖቹ አንቀጽ አስፍሮት እናገኛለን። የማታውቁም ብትሆኑ የውቀት ባለቤቶችን ጠይቁ። የውቀት ባለቤቶች ማለት የውቀትና የልዩ ማያዎች ባለቤቶች ማለት ነው። እንዲሁም በሌላ አንቀጽ ትርጉም የምትከተለችውን ስፍራ እናገኛለን። ሰዎችም ያለውቀት ሊያጠሙ በአላህ ላይ ውሸትንም ከቀጠፉ ሰው ይበልጥ በደለኛ ማን ነው? አላህ በደለኞች ህዝቦችን ቀኑን መንገድ አይመራቸው። በሌላም አንቀጽ ታላቁ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በአላህም ላይ ውሸት እንድትቀጥፉ ምላሶቻችሁ በሚመጥኑት ውሸት ይህ የተፈቀደ ነው፣ ይህም እርም ነው አትበሉ። እነዚያ በአላህ ላይ ውሸትን የሚቀጣጥፉ አይድኑም፣ ጥቂት መጠቀም አላቸው፣ ለእነሱም አሳማሚ ቅጣት ይደርስባቸዋል። ነቢያችን አለይሂ ሰላቱ ወሰላምም እንዲህ ብለዋል፣ ያለ እውቀት ብያኔ የሰጠ ሰው የዚያ የብያኔ የሰጠበት ነገር ኃጢአት አለበት። በመሆኑም ሰዎች ማንኛውንም ብያኔ ከመስጠት መጀመሪያ ቀድመው ማጣራትና መጠንቀቅ ይኖርባቸዋል። የአጠቃላይ ጉዳይ ጥበቃ ሁሉም ባለበት ቦታ በችሎታው መጠን እያንዳንዱ ባለሙያ ኃላፊነት ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሁላችሁም ተጠያቂዎች ናችሁ፣ ሁላችሁም ስለምትጠባቂዎች ናችሁ፣ ሁላችሁም ስለምትጠብቁት ነገር ተጠያቂዎች ናችሁ። አንድ መሪ ጠባቂ ነው፣ ስለሚጠብቀውም ነገር ይጠየቃል። አንድ ሴት የባሏ ቤት ጠባቂ ናት፣ ስለምትጠብቀውም ነገር ትጠየቃለች። አንድ አገልጋይ የጌታው ገንዘብ ተጠያቂ ነው፣ ስለሚጠብቀውም ነገር ይጠየቃል። በርካታ ሰዎች የሚናገሩትን የሚጽፉትን ወይንም በማህበራዊ ድረገጽ የሚሳተፉበትን ነገር እንደ ቀላል ነገር ይመለከቱታል። ይልቁንም አንዳንዶቻችን እንደ መዝናኛ እንወስደዋለን። ይኸውም ከሰዎች መካከል አሉባልታ ማናፈስና መፍጠር፣ የከንቱ ሰዎች ከእውነት ሰዎች ጋር በሚያደርጉት ትግል የሚጠቀሙበት የማፍረሻ አደገኛ መሳሪያ መሆኑን በመዘንጋት ነው። አንድ ሰው የሰማውን ሁሉ ማውራት የሚጠበቅበት ከፍተኛ ወንጀል መሆኑን ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አንድ ሰው ለመዋሸቱ መረጃነት የሰማውን ሁሉ ማውራቱ በቂ ነው። እዚህ ላይ እንግዲህ የሰማውን ሁሉ ማውራቱ ኃጢአት ከሆነ ያልሰማውን ያላየውን በሚያወራበት ወቅት የሚደርስበት ወንጀል ከፍተኛ መሆኑን መገመት አያዳግትም። አላህ ሱብሓነሁ ወተዓላ ለማንኛውም የምንሰማው ወሬ ቀድመን እንድናረጋግጥና እንድናጣራ እንዲህ በማለት አዞናል፣ እናንተ እያመናችሁ ወይ ነገረኛ ወሬም ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና ስራችሁም በሰራችሁት ነገር ላይ ተጸጻቾች እንዳትሆኑ አረጋግጡ። ነብያችን አለይሂ ሰላቱ ወሰላምም እንዲህ ብለዋል፣ እርጋታ ከአላህ ነው፣ መቻኮል ደግሞ ከሰይጣን ነው። እኛ ሁላችንም በአሁኑ ወቅት ስለ አጠቃላይ ጉዳይ ጥልቅ ግንዛቤ እጅግ በጣም ያስፈልገናል። የአጠቃላይ ጥቅም ማስቀደም ስለሚሸመንልን አደጋ ማወቅ ለእኛ እጅግ አስፈላጊ ጉዳይ ነው። በሌሎች መገጸጽ ሊኖርብንና ጠላቶች እንደ ሌሎች አዳልጦን እንድንወጥ የሚያደርጉትን ወይንም የሚንቀሳቀሱበትን ሴራ ለማክሸፍ አንድነታችንን ማረጋገጥ እንዲሁም ለመላው ጥቅም በጋራ መስራት ይጠበቅብናል። ጌታችን ሆይ የአገራዊ ግዴታችንን እንድንወጣ ረድኤትህ ከእኛ ጋር ይሁን። ህዝባችንን፣ መሪዎቻችንን፣
እንዶም አጋራችንን ጠብቅልን ሰላምና ብልጽግናን በሷ ላይ አስፈንልን